በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘጸአት ምዕራፍ 37 ከቁጥር 1 እስከ ፍጻሜ ምዕራፍ። ባስልኤልም ከግራር እንጨት ታቦቱን ሠራ። ርዝመቱም 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ነበረ። በውስጥም በውጭም በጥሩ ወርቅ ለበጠው። በዙሪያውም የወርቅ አክሊል አደረገለት። 4 የወርቅ ቀለበቶችም አደረገለት። እነርሱንም በአራቱ እግሮቹ ላይ አኖረ። በአንድ ወገን 2 ቀለበቶች፣ በሌላውም ወገን 2 ቀለበቶች ሆኑ። መሎጊያዎቹንም ከግራር እንጨት ሠራ፣ በወርቅም ለበጣቸው። ታቦቱንም ለመሸከም በታቦቱ አጠገብ ባሉት ቀለበቶች መሎጊያዎቹን አገባ። ከጥሩ ወርቅም ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ሠራ። 2 ኪሩቤልንም ከተቀጠቀጠ ወርቅ ሠራ። በስርየት መክደኛውም ላይ በ2 ወገን አደረጋቸው። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን፣ ሁለተኛውንም ኪሩብ በሌላው ወገን አድርጎ በአንድ ላይ ሠራቸው። ኪሩቤልም ክንፎቻቸውን ወደ ላይ የዘረጉ ሆኑ። የስርየት መክደኛውንም በክንፎቻቸው ሸፈኑ፣ እርስ በርሳቸውም ተያዩ። የኪሩቤልም ፊቶቻቸው ወደ መክደኛው ተመለከቱ። ርዝመቱ 2 ክንድ ወርዱም 1 ክንድ ቁመቱም 1 ክንድ ተኩል የሆነውን ገበታ ከግራር እንጨት ሠራ። በጥሩም ወርቅ ለበጠው። በዙሪያውም የወርቅ አክሊል አደረገለት። በዙሪያውም 1 ጋት የሚያህል ክፈፍ አደረገለት። የወርቅም አክሊል በክፈፉ ዙሪያ አደረገለት። 4 የወርቅ ቀለበቶች አደረገለት። ቀለበቶቹንም 4 እግሮቹ ባሉበት በ4ቱ ማዕዘኖች አደረገ። ገበታውንም ለመሸከም መሎጊያዎቹ እንዲሰኩባቸው ቀለበቶች በክፈፉ አቅራቢያ ነበሩ። ገበታውንም ይሸከሙባቸው ዘንድ መሎጊያዎቹን ከግራር እንጨት ሠርቶ በወርቅ ለበጣቸው። ለማፍሰሻም የሆኑ ዘንድ በገበታው ላይ የሚኖሩትን ዕቃዎች፣ ወጭቶችንና ጭልፋዎቹን፣ ጽዋዎቹንም መቅጃዎቹንም ከጥሩ ወርቅ አደረጋቸው። መቅረዙንም ከጥሩ ወርቅ አደረገ። መቅረዙንም ከእግሩና ከአገዳው ጋር በተቀረጸ ሥራ አደረገ። ጽዋዎቹን፣ ጉብጉቦቹን፣ አበቦቹን ከዚያው በአንድነት አደረገ። በስተጎኑም 6 ቅርንጫፎች ወጡለት። 3ቱ የመቅረዙ ቅርንጫፎች በአንድ ወገን፣ 3ቱም የመቅረዙ ቅርንጫፎች በሌላ ወገን ወጡ። በአንደኛው ቅርንጫፍ ጉብጉቡንና አበባውን፣ 3ም የለውዝ አበባ የሚመስሉትን ጽዋዎች፣ በሁለተኛውም ቅርንጫፍ ጉብጉቡንና አበባውን፣ 3ም የለውዝ አበባ የሚመስሉትን ጽዋዎች፣ እንዲሁም ከመቅረዙ ለወጡ ለ6ቱ ቅርንጫፎች አደረገ። ከመቅረዙም ጉብጉቦችንና አበቦችን 4 የለውዝ አበባ የሚመስሉትን ጽዋዎች አደረገ። ከመቅረዙ ለወጡ ለ6 ቅርንጫፎች ከ2 ቅርንጫፎች በታች አንድ ሆኖ የተሰራ አንድ ጉብጉብ፣ ከ2ም ቅርንጫፎች በታች አንድ ሆኖ የተሰራ አንድ ጉብጉብ ደግሞ ከ2 ቅርንጫፎች በታች አንድ ሆኖ የተሰራ አንድ ጉብጉብ ነበረ። ጉብጉቦቹና ቅርንጫፎቹ ከእርሱ ጋር አንድ ነበሩ። ሁሉም አንድ ሆኖ ከተቀረጸ ከጥሩ ወርቅ ተሰርቶ ነበረ። 7ቱንም መብራቶች መኮስተሪያዎቹንም የኩስታሪ ማድረጊያዎቹንም ከጥሩ ወርቅ ሠራ። መቅረዙንም ዕቃውንም ሁሉ ከአንድ መክሊት ጥሩ ወርቅ አደረገ። የዕጣን መሠዊያ ከግራር እንጨት ሠራ። ርዝመቱ 1 ክንድ
ስፋቱ 1 ክንድ 4 ማዕዘን ነበረ። ከፍታውም 2 ክንድ ነበረ። ቀንዶቹም ከእርሱ ጋር በአንድነት የተሰሩ ነበሩ። ላይኛውንና የግድግዳውንም ዙሪያ ቀንዶቹንም በጥሩ ወርቅ ለበጠው። በዙሪያውም የወርቅ ክፈፍ አደረገለት። ከክፈፉም በታች 2 የወርቅ ቀለበቶች አደረገበት። በዚህና በዚያ በሁለቱም ጎን አደረጋቸው። ለመሸከምም የመሎጊያዎች ስፍራ ነበሩ። መሎጊያዎቹንም ከግራር እንጨት አደረገ፣ በወርቅም ለበጣቸው። የተቀደሰውንም የቅብዓቱን ዘይት ጥሩውንም የጣፋጭ ሽቱ ዕጣን በቀማሚ ብልሃት እንደተሰራ አደረገ። ይቆየን። ወስብሐት ለእግዚአብሔር።